ሰላም ሰላም ጤና ይስትልን ጓደኞች በያላችሁበት ሰላማችሁ ፍቅር ይብዛ እንዴት ናችሁ ዛሬ እንግዲህ በአዲስ ነገር መጣሁ ድንገት ብዙ ጊዜ ምግብ እንዳልኳችሁ ቻናሌ ላይ የምግብ ነገር አይደለም በብዛት ማድርገው ግን ምግብ እሰራለሁ ቤት ውስጥ አዘጋጃለሁ ነገር ግን እችን ነገር አንድ ሰው እንኳ ቢጠቀምባት በሚል ዝም ብዬ ሼር የ ከመብላቴ በፊት ብዙ ጊዜ ካቀረብኩ በኋላ ነው ግን ቪዲዮን እንግዲህ ሪከርድ ማድረገው እና እዚህ ጋር የምትመለከቱት ዛሬ የሰራውት አብዛኞቻችን የምናውቀው ሽሮ ፍትፍት አደለ የምናውቀው ሽሮ ፍትፍት ሳይሆን ይሄ ሰላጣ ፍትፍት ነው አዲስ ግኝት ነው የኔ እና እንግዲህ ሌሎች ሰዎች ልታዘጋጁ ትችላላችሁ ግን በጣም የሚጥም ሰላጣ እና ሰላጣውን ትሰሩታላችሁ ከዛ በኋላ አሁን ሎሚው ምኑ ምኑ ውሃው ከስር ስላለ እሱ እንደ ፍትፍት ሊሆንላችሁ ይችላል ብዙ ጊዜ ሰላጣውን ደረቅ ነው የምትሰሩት እና አብዛኛው ሰው የሚሰራው እንግዲህ የተለያየ ቦታም ስንመገብ ሰላጣው ደረቅ ነው እኔ ደግሞ ከእንጀራ ጋር መጠቀም ከፈለግኩኝ ሰላጣውን ትንሽ ላይክ ሎሚ እነዚህ ሌሎች ሌሎች ነገሮችና ድሬሲንጎችን ጨማምርበትና ፈሳሽ ትንሽ እንዲኖረው አድርጋለሁኝ ትንሽ ዘይት ዘይተም አላበዛም በእርግጥ ዘይት አላበዛም እሱን ካደረግኩ በኋላ እንጀራ እጨምራለሁ እንጀራውን ከስር ነው ማድረገው እንደዚህ አይነት ሳህን ውስጥ ማለት ነው እንጀራውን ከስር ካደረግኩ በኋላ ምንድን ነው ማድርገው ሰላጣውን እላዩ ላይ ነው የሚጨምረው እላዩ ላይ ከጨምርኩ በኋላ እንደምታዩት አማስየው ነው ያው እንደ ፍርፍር እንዲሆን ታደርጋ ፍትፍት ፍርፍት ፍርፍር አይደለም ፍትፍት አብዛኞቻችን እንጀራን በፍርፍርና ፍትፍት እንሰረዋለን እንደዚህ ሲሆን ማለት ነው ብዙ ጊዜ ለምሳሌ ቅቅል ይቀቀላል ፍትፍት ይሰራል ማለት ነው ይሄኛው ግን በቃ ኖርማሊ እንጀራ ነው ከስር ታደርጉና ሰላጣ ግን በቀላሉ ሰላጣውን ታዘጋጃላችሁ ማንኛውም ሰው እንደሚያዘጋጀው ሰላጣ ይዘጋጃል በተለይ በተለይ እኔ ለወንድ ላ እልክላቸዋለሁ በነገራችን ላይ ለጓደኞች ይልካለሁ ለብቻ ማለት ነው ይህንን ቪዲዮ ብዙ ጊዜ በተለይ ቤት መስራት እየሰነፉ ቤት የሚቀመጡ ወንዶች አሉ ቤት ውስጥ ሰው ሊታመም ይችላል ሁልጊዜ እንደምነግራችሁ ቤት ውስጥ አንድ ሰው ብቻ ምግብ የሚሰራ ከሆን ያ ሰው አጋጣሚ ሆኖ ሰው ነው ሊታመም ይችላል እና ማገዝ የምትችሉበት አጋጣሚ ስለሆነ በተለይ በውጭ ሀገር ሆናችሁ ሰሩ ዝም ብሎ ነገር መብላቱ ጥሩ አይደለም በሚል ሁልጊዜ ሼር አድርጋለሁ ማለት ነው እና ምንድን ነው እዚህ ውስጥ ያለው በሙሉ ያለውን ሁሉንም በተቻለ መጠን ለመጥቀስ ሞክራለሁ ሰላጣ አለ አቮካዶ አለ እዚህ ውስጥ አቮካዶ አለ ከቻላችሁ አፕል ጨምሩበት አፕል ፖም ማለት ነው ካገኛችሁ ፖም ቆራረጣችሁ አንድ ብትጨምሩበት በጣም ቤስት ነው ቴስት ያ ጥሩ ቴስት አለው እና በጣም ጸዳ ያለ ቴስት አለው እሱን ቴስት አደርጋላችሁ ቃሪ አለው ቲማቲም አለ ቲማቲም አለ ዘይት ይጨመርበታል ሽንኩርትም አንዳንድ ሰው ሽንኩርት አይወድም ሽንኩርት ከትፋችሁ ብትጨምሩበት ደግሞ ጥሩ ነው እኔ ግን ሪከመንድ የማደርገው ነጭ ሽንኩርቱን ብትበሉት ችግር የለውም በተለይ በተለይ በአሁን ሰዓት ብጫ ሀገር አሁን በአብዛኛው ሰው ነጭ ሽንኩርት ከበላው ይሸታል ይላል እና ነጭ ሽንኩርት ትበላላችሁ ማስካችሁን አርጋችሁ መሄድ ነው ያንን ነው ፋይዳውት ያደረጉት ማለት ነው ማስክ ለምሳሌ ንስራ ሴድ ማስክ አድርጋለሁ ማስክ አድርጌ ነው የምሰራው እና ነጭ ሽንኩርት አይሸትም ምንም ማስክ አድርገ አይሸትም ነጭ ሽንኩርት የሚሸት አይደለም ማለት ነው ከበላችሁ በኋላ ሌላው ደግሞ ነጭ ሽንኩርት ከተበላ በኋላ ቢቻል ቡና ቡና ማግኘ ካለ አደለ የተቆላ ቡና ካለ ማኘኩ ትንሽ ይቀንሰዋል እና ቡና አንድ ፍሬ ወይ ሁለት ፍሬ ነጭ ሽንኩርቱ እንዳይሸት ከፈለጋችው ቡና ማኘክ የተቆላውን ቡና ማኘክ ማለት ነው እና እሱ በተወሰነ መልኩ ይቀንሰዋል ነጭ ሽንኩርት ሽታ አፋቹ ላይ እንዳይሸት ማለት ነው እና እንግዲህ እንዲያ ያደረጋችሁ ማዘጋጀት ትችላላችሁ እንጀራውን በአላም እንትን አላልኩትም አልደበላለኩትም በብዛት ያው እንደምታዩት ነው ከላይ ይሄ የምታዩት አቮካዶ አለ ትንሽ ካሮት ራሱ ብትጨምሩበት በጣም አሪፍ ነው በነገራችን ላይ ካሮት በቀጫጭኑ ከትፋችሁ ብትጨምሩበት ጥሩ ነው ቃሪያ ጨምሩበት ቃሪያ እንደውም በርከት አድርጋችሁ ትጨምሩበት ቆንጆ ነው በጣም ይጥማል እና እቺን አዘጋጅታችሁ በየቤታችሁ እንግዲህ አጭር ቪዲዮ ነች ላጥላጥ አርጋችሁ በጣም በአምስት ደቂቃ ውስጥ ነው የምትሰሩት ምንም ያስፈልግ ነገር የለም ሰላጣ ይከተፋል የተዘጋጀ ነገር ይገባበታል ሞካክሩ ጨው እንዳትረሱ ትንሽ እየጨው ነው ጨው በብዛት አትጠቀሙ እና ትንሽ ካደረጋችሁ በኋላ ይህን የመሰለ ሰላጣ ምሳ ተበላ ማለት ነው ስለዚህ ምሳ ላይ አሁን ቁጭ ስል እስቲ እንደ አብሬ ከእናንተ ጋር ልብላ ብዬ ነው መቼስ ማካፈል አደል ባህላችን በተረፈ ግን እዚህ ቻናል ላይ የምትከታተሉ ወንዴ ይርጋ ነኝ እንግዲህ ቻናሌ ላይ ያሉት ቪዲዮዎች ተከታተሉ ጤና ነክ ነገሮች አሉ ሰብስክራይብ ስታደርጉ ደግሞ ብዙ ብዙ ቪዲዮዎች ይደርሷቸዋል ስለዚህ ሀኪም ጋራ ደግሞ በፌስቡክ ላይ ፌስቡክ ላይ ሀኪም ጋራ የሚለውን ታገኙታላችሁ ፔጅ አለ እዛ ላይ ጤና ነክ ነገሮች ማህበራዊ ጉዳዮችን እንደዚሁ ሼር አድርጋለሁ ማለት ነው ሄዳችሁ አዘጋጅታችሁ የምትበሉ ካላችሁ መልካም ምሳ እንጀራ ፍትፍት ሰላጣ ፍትፍት እንግዲህ ከሽሮ ፍትፍት ሰላጣ ፍትፍት ሰላጣ እንጀራ ፍትፍት ነው ይሄ የሚባለው ስለዚህ ያንን ነው ስም አልሰጠውትም ገና አብረን ስም እናወጣለን የዳቦ ስም እናወጣለን በተረፈ ግን መልካም ሰላም አሉ መልካም ጊዜ ባባይ ወንዴ ነበርኩኝ ቻው